tristeza inicial e uma alegria no final. É o que o futebol dá, é momentos inexplicáveis. 8-80, foi o que aconteceu hoje. Teve a oportunidade para... በመጨረሻም እግር ኳስ ሁለቱን ነገሮች ይሰጣል፣ ደስታንና ሐዘንን። እነዚህ ሁለቱ ነገሮች በእግር ኳስ ውስጥ የምትጠብቃቸውና የምታገኛቸው ናቸው። አዎ፣ የመጀመሪያውን ሁላችንም ፈልገን ነው ወደ ሜዳ የገባ ነው። ነገር ግን የመጀመሪያውን አላገኘነውም። ከዚህ ጨዋታ ቀደም ብሎ በነበሩት የጨዋታ ቅጽበቶች ውስጥ አልቅሰናል፣ ተደስተናል። ነገር ግን ዛሬ ነገሮች ወደኛ ሊመጡ አልቻሉም። እግር ኳስ በዚህ አይነት ስሜት ነው የሚጠናቀቀው። ከሆኑ ግዚያቶች በፊት ደግሞ ይህ ቡድን ይህንን ስሜት አያውቀውም። አዎ፣ እኔ የፈለግኩት እንደዚህ እንዲሆን አልነበረም። ነገሮችን አስተካክለን ወደ ቀጣዩ ዙር ማለፍ እንፈልግ ነበረ። የቀጣዩ ዙር ህልሜ ግን አልተሳካም። ከትናንትናው ጨዋታ በኋላ ክርስቲያኖ ሮናልዶ በዚህ መልክ ተናግሯል። በዓለም እግር ኳስ ከተመለከትናቸው እጅግ ስኬታማ ታታሪ ኳስ ተጫዋቾች መካከል አንዱ የሆነው ክርስቲያኖ ሮናልዶ አሁን ከፖርቱጋል ብሔራዊ ቡድን ጋር ያለው ቆይታ ወደ መጨረሻ ደረጃ የደረሰ መስሏል። የቢቢሲ ስፖርት ተንታኞቹ እየተፈራረቁ ለወጣቶች ጊዜ ሊሰጥ ይገባል እያሉ ተችተውታል። ክሪስ ሱተን እንዲህ አለ። ክርስቲያኖ ሮናልዶ በፖርቱጋል ብሔራዊ ቡድን ውስጥ ትልቅ ቦታ ያለው ተጫዋች ነው። ይህንን ተጫዋች ፖርቱጋላውያን እጅጉን ያውቁታል። በዚህ ተጫዋች የእግር ኳስ ዘመን አብዛኞቹ ተደስተዋል። አብዛኞቹ የሚፈልጉትን ውጤት አግኝተዋል። ነገር ግን እግር ኳስ መጀመሪያ እንዳለ ሁሉ መጨረሻ አለው። ስለዚህ ክርስቲያኖ ሮናልዶ ለወጣቶች እድል መስጠት ይኖርበታል ሲል ሐሳቡን ሰጥቷል። ሱተን በዚህ አላበቃም፣ ሮቤርቶ ማርቲኔዝንም እንዲህ ብሏቸዋል። ሮቤርቶ ማርቲኔዝ አሁን የፖርቱጋል ብሔራዊ ቡድንን ቢያሰለጠነው ነው ብዬ አላስብም። የፖርቱጋል ብሔራዊ ቡድንን መቆጣጠር አቅቶታል። ለክርስቲያኖ ሮናልዶ ሁሉም ጨዋታዎች፣ ሁሉንም ደቂቃዎች ልትሰጥ አይገባም። ለወጣቶች የምትሰጠውን እድል ሰፋ ማድረግ ይኖርብሃል። ክርስቲያኖ ሮናልዶንም አንዳንዴ ማሳረፍ ይጠበቅብሃል። ነገር ግን ሮቤርቶ ማርቲኔዝ ይህንን ማድረግ አልቻለም ብሏል። ክርስቲያኖ ሮናልዶ ከ2021 የአውሮፓ ዋንጫ በኋላ በምድብ ጨዋታዎች እንዲሁም በሌሎች የጥሎ ማለፍና ትልቅ ጨዋታዎች ጎል ማስቆጠር አልቻለም። ክርስቲያኖ ሮናልዶ በዚህ የአውሮፓ ዋንጫ 23 የቆሙና እንቅስቃሴ ላይ የነበሩ ኳሶችን ወደ ግብ ክልል መጥቷል። ነገር ግን አንዱም ጎል አልተቆጠረለትም። የክርስቲያኖ ሮናልዶ በጨዋታ ጎል የማስቆጠር ጥበቃው 0.692 ነበር በጨዋታ። ይህ ለክርስቲያኖ ሮናልዶ በተጫዋችነት ዘመኑ ዝቅተኛው ቁጥር ነው። 2016 የአውሮፓ ዋንጫ ለክርስቲያኖ ሮናልዶ ስኬታማ የአውሮፓ ዋንጫ ነበረ። 7 ጨዋታዎችን አድርጎ 3 ጎሎችን አስቆጥሮ 2 ለግብ የሚሆኑ ኳሶችን አዘጋጅቶ ውድድሩን በሻምፒዮንነት ነበር ያጠናቀቀው። በወቅቱ ክርስቲያኖ ሮናልዶ ከፍተኛ ጉዳት አስተናግዶ ይህንን ጉዳት እያስታመመ የፖርቱጋል ብሔራዊ ቡድንን እስከ ፍጻሜው አድርሶ በፍጻሜው ከባድ ጉዳት ቢያስተናግድም ይህንን ጨዋታ ግን በብልጠት እንዲያሸንፉ የእሱ አመራርነት ትልቅ እገዛ ሰጥቶ ነበረ። አሁን ክርስቲያኖ ሮናልዶ ያ የቡድን መሪነቱና ያ የጨዋታ አሸናፊነቱ እሱ ጋር ያለ አይመስልም። ትናንትናም ሆነ ከትናንትና በፊት በነበሩ ጨዋታዎች ክርስቲያኖ ሮናልዶ ብዙ ነገሮች ጎለውታል። ሮናልዶ በየጨዋታዎቹ ጎል ለማስቆጠር የሚያደርጋቸው ጥረቶች ብዙ ከፍታን የሚፈልጉ ነበሩ።
በፖርቱጋል ብሔራዊ ቡድን በቡድን ስራ የተሻለ ለማሳደግ የሚሞክረው ክርስቲያኖ ሮናልዶ የቡድን ጓደኞቹ ከቆሙም ሆነ ከንቅስቃሴ የሚገኙ ኳሶችን ለመጠቀም ሲቻኮሉ ተመልክቷል። ትናንትና ቡሩኖ ፈርናንዴዝ የክርስቲያኖ ሮናልዶን የቅጣት ምት የመታበት አጋጣሚ ለዚህ ማሳያ ነው። ክርስቲያኖ ሮናልዶ ትናንትና ብቻ ሳይሆን ከትናንትና በፊት በነበሩ ጨዋታዎች የበላይነት ለመውሰድ የሞከረባቸው የጨዋታ እንቅስቃሴዎች ይበልጥ ጥራት የሚፈልጉ ነበሩ። ሮቤርቶ ማርቲኔዝ ከጨዋታው በኋላ ስለ ክርስቲያኖ ሮናልዶና ስለ ፔፔ ቀጣይ ጣፈንታ አሁን ማውራበት ጊዜው የለኝም ብለዋል። ነገሮች ገና ናቸው። የበሰለ ነገር የለም። አዎ ከውድድር ውጭ ወጥተናል። ይህንን ሁላችንም አንፈልገው። መቆየት እንፈልግ ነበረ፣ አሸንፈን ወደ ቀጣዩ ዙር ማለፍ። ያን አላደረግነውም። ከዚህ በኋላ የሚመጡትን ነገሮች አብረን በጋራ የምንመለከት ይሆናል። የኔ ብቻ ውሳኔ ሊኖር አይችልም። ይህንን በጋራ የምንወስነው ውሳኔ ነው። ፔፔን ተመልከቱት። ረዥም ሥራ ሰርቷል። ለፖርቱጋል ብሔራዊ ቡድን ብቻ ሳይሆን ለዓለም እግር ኳስ ያበረከተው ነገር ከፍተኛ ነው። በርከት ያሉ ፖርቱጋላውያን እሱን አይተው ትልቅ ቦታ ደርሰዋል። የክርስቲያኖ ሮናልዶም እንደዛው ነው። ሁለቱ በብሔራዊ ቡድን ውስጥ የነበራቸው ቆይታ እጅግ ጥሩ ቆይታ ነበረ። በሁለቱ ውስጥ ያለው ዲሲፕሊን በሌሎች ተጫዋቾች ውስጥ ይበልጥ እንዲጋባ አግዘውኛል ነበር ያሉት። ጠባይ ወይንም ደግሞ የግል ባህሪ የፖርቱጋል ብሔራዊ ቡድን አስቸጋሪ ነገር እንደሆነ በዚህ አውሮፓ ዋንጫ ተመልክተነዋል። በተለይም ከክርስቲያኖ ሮናልዶ እንቅስቃሴ ጋር አብረው ለመሄድ ፍላጎት የሌላቸው ተጫዋቾችን ብዙዎች አይተዋል። በዚህ አውሮፓ ዋንጫ ራፋኤል ሊያው ተቀይሮ ሲወጣ ደስተኛ አልነበረም። ትናንትናም ቡሩኖ ተቀይሮ በወጣበት አጋጣሚ ደስተኛ እንዳልነበረ ፊቱ በግልጽ ያሳውቃል። ይህ ደግሞ በፖርቱጋል ብሔራዊ ቡድን ክርስቲያኖ ሮናልዶ ፕሮቴክት እየተደረገ ክርስቲያኖ ሮናልዶ የተለየ ጥቅም እየተሰጠው ነው ብለው ተጫዋቾች ሐሳብ እንዲያነሱ አድርጓቸዋል። የመገናኛ ብዙሃንም ይህንን ሐሳብ አጋብተውታል። የቀድሞው የሊቨርፑል ተጫዋች ዳኒ መርፊ ይህንን ጉዳይ በዚህ መንገድ አንስቶታል። አዎ ክርስቲያኖ ሮናልዶ ሁሉንም ጨዋታ መጫወት የለበትም። ይህንን የአውሮፓ ዋንጫ ፖርቱጋል ብዙ መጓዝ ከፈለገች ሌሎች አዳዲስ እግሮችን መጠቀም ይኖርባት ነበረ። ክርስቲያኖ ሮናልዶ ትልቅ ተጫዋችና ብዙ ስኬቶችን ከዚህ ቡድን ጋር ያገኘ ተጫዋች እንደሆነ እናውቃለን። እናም ይህ ስኬቱ እንዳለ ሆኖ ወጣቶችን ደግሞ ይበልጥ እንዲጠቀሙ እድል መስጠት ይኖርበት ነበር ብዬ አስባለሁ። ያንን ግን ማድረግ አልቻሉም። ያ ያልሆነበት ዋነኛው ምክንያት የዚህ ብሔራዊ ቡድን የአሰልጣኝነት የአመራር ሚና ላይ ያሉ ሰዎች በክርስቲያኖ ሮናልዶ ሙሉ ጨዋታ የመጫወትና ተቀይሮ የመውጣት እቅድ ላይ ብዙ ስላላወሩ ይመስለኛል። ይህንን ነገር ልምምድ ሜዳ ላይ ነው መስራት ያለብህ። ይህንን ነገር ቢሮ ቁጭ ብለህ ማውራት ይኖርብሃል፣ ምክንያቱም ቡድኑን ይረብሽብሃል ነበር ያለው። ይህ የአውሮፓ ዋንጫ ለክርስቲያኖ ሮናልዶ የመጨረሻው የአውሮፓ ዋንጫ እንደሚሆን ግልጽ ነው። ከዚህ ቀደም በነበሩት የአውሮፓ ዋንጫዎች ላይ ስኬታማ የነበረው ክርስቲያኖ ሮናልዶ ዘንድሮ ጎል ሳያስቆጥር በእንቅስቃሴም የተሻለ ነገር ማድረግ ሳይችል ቀርቷል። ለሱ አንዱ ትልቁ ነገር አሲስት ያደረገበት የጨዋታ ጊዜ ብቻ ነበረ። በ2023-24 የአውሮፓ ዋንጫ የማጣሪያ ጨዋታዎች 9 ጨዋታዎች አድርጎ 10 ጎሎችን ያስቆጠረው ክርስቲያኖ ሮናልዶ 2 ለግብ የሆኑ ኳሶችን ማዘጋጀት ችሎ ነበረ። ይህ በፖርቱጋል ብሔራዊ ቡድን ውስጥ በማጣሪያው ስኬታማው ተጫዋች አድርጎታል። ክርስቲያኖ ሮናልዶ በዚህ የአውሮፓ ዋንጫ የተሻለ ነገር ማሳየት ችሎ፣ ነገር ግን ከፊት ላይ የነበረው የቡድን ዝግጅትና አደረጃጀት እሱን ይበልጥ የሚያግዝና እሱን ይበልጥ የሚያገን እንቅስቃሴ አለመፈጠሩ ከጨዋታ ውጭ አድርጓቸዋል። አዎ ፖርቱጋላውያን ግለኝነት ጎድቷቸዋል። ፖርቱጋላውያን
ክርስቲያኖ ሮናልዶን ማንገስ ፈልገው ነበር። ነገር ግን እሱ አብሮ የተጫወታቸው ተጫዋቾች ለክርስቲያኖ ሮናልዶ ምቾት ሊሰጡት አልቻሉም። ክርስቲያኖ ሮናልዶ ጥረቶችን አድርጓል። ክርስቲያኖ ሮናልዶ ጎሎችን ለማስቆጠር የተሻለ መንቀሳቀስ ነበረበት። ይህንንም አድርጎ ተንቀሳቅሷል። ነገር ግን የቡድን ጓደኞቹ ከሱ ጋር የመጨረሻ ንክኪዎችን አድርገው ወደ ሳጥን መግባት አልፈለጉም። በእያንዳንዱ የጨዋታ ንክኪዎች ውስጥ የራሳቸውን ሩጫዎችና ንክኪዎች ያደረጉ ወደ ሳጥን መግባት መርጠዋል። የፖርቹጋል ብሔራዊ ቡድን አጠቃላይ ቅንጅት ጎሎት፣ ጥራት ሳይጎለው ከውድድር ውጭ ሆኗል። ዓለማችን ካየቻቸው ድንቅ ተጫዋቾች መካከል ግንባር ቀደሙ ክርስቲያኖ ሮናልዶ በዚህ መንገድ ከአውሮፓ ዋንጫው ተሰናብቷል። ለዓለምና ለአውሮፓ እግር ኳስ እንዲሁም ለየትኛውም የስፖርት ቤተሰብ ያበረከተው ነገር ግን ሲታወስ ይኖራል።